بيراميد يميبالو يجبع السرار باغريتو بتلايو ملكوش يتكناوين مهونو ينقرال يا السرار أبزاوني ميقودانا تكيتوش اندكابرو يميادرق يراسو يجبع سنسلت ياللوم نو يبالال አሰራሩ አሁን ላይ የተዳከመ ቢመስልም ስም በመቀያየር መከተሉም ይገለጻል ከተተኛ ሽያጭ ገበያ ስርዓት የሚል አዲስ አሰራር መግባቱ ተሰምቷል ይህም ዓለም አቀፋዊ ተቋምነትና ህጋዊ አሰራር እንዳለው እየተገለጸ ነው የከተተኛ ሽያጭ ገበያ ስርዓት በተለምዶ ፒራሚድ በመባል ከሚታወቀው መንግስት ህገወጥ ሲል ከከለከለው የገበያ ስርዓት የተሻለ መሆኑን የሚናገሩት በዘርፉ ከተሰማሩት አንደኛው የኢቲ ኬር የውበት መጠበቂያ ምርቶች ምክትል ስራ አስኪያጅና የህግ ጉዳዮች ኃላፊ የሆኑት ሶፊያን ሱልጣን ናቸው ማያቀርቡ ሰዎች እነሱ ጋር መተው ግብይት እንዲፈጽሙ ሳይሆን የአይነት ወይንም የገንዘብ መዋጮ እንዲያደርጉ የሚመለምሉበት አካሄድ ነው ያላቸው አንዳንድ ጊዜ የፒራሚዳዊ አሰራርን የሚከተሉ ሰዎች ሀገራት ስለሚከለክሉ ኢትዮጵያንም ጭምር ምንም ያህል የገበያ ዋጋ የሌላቸው ምርቶችን ምርት አለን ለማለት ለይስሙላ እያስገቡ ራሳቸውን ከህግ ተጠያቂነት ለመዳን የሚሞክሩ ግን ይታያሉ በአንዳንድ ሀገራቶች ሶ የመጀመሪያው ልዩነት ጥራት እጅግ ጥራቱን የጠበቀ ምርትና አገልግሎት መኖር ነው ሁለተኛው ከዚህ ውጪ የቀጥተኛ ሽያጭ ገበያ ስርዓት ላይ የሚሳተፉ ድርጅቶች ስራቸውን እንደነገርኩ እንደነው ምርትና አገልግሎታቸውን በቀጥታ በእነ ደንበኞች የሚያደርሱት አላስፈላጊ የንግድ ሰንሰለቶችን በጥራቱን የጠበቀ ምርት በተመጣጣኝ ዋጋ እንዲያገኝ በማድረግ ነው ይሄንን አክለው ማላፊው በተለምዶ ፒራሚድ በመባል ከሚታወቀው የገበያ ስልት ጋር በተያያዘ ይህ የቀጥተኛ ሽያጭ የገበያ ስርዓት ጋር ምን ለውጥ አለው ለሚለው ተጠየቅ ምላሽ ያሉትን ሰጥተዋል ቀጥተኛ ሽያጭ ንግድ ውስጥ ሁሉም ሰው እኩል እድል አለው ማንም ሰው ዛሬ ስራ ቢጀምር እና ደግሞ ከአንድ አመት በኋላ ሌላ ስራ ቢጀምር ሰው እኩል እድል ነው ያላቸው የመጀመሪያው ነገር ሁሉም ለከፈሉት ገንዘብ ወይንም ለሚያወጡት ገንዘብ ተመጣጣኝ የሆነ የገበያ ዋጋ ያለው ምርት ማግኘታቸው ይሄንን ደግሞ የማስተዋወቅ ስራ በሚሰሩበት ጊዜ ቀድሞ በጀመረ ኋላ በመጣ ሳይሆን ምን ያህል ሽያጭ ተጠዋል ብቻ በሚለው ስለሆነ ካልኩሌት የሚደረገው በግል እና በቡድን በሚያደርጉት ጥረት ባስገኙት ልክ የሚከፍል የገበያ ስርዓት ስለሆነ ለሁሉም እኩል እድል የሚሰጥ ነው በፒራሚዳዊ አሰራር ግን አንድ ሰው ቀድሞ የጀመረ ሰው ለቀድሞ ይሄንን ስራ የጀመረ ሰው ጥቅም እንዲያገኝ ሌሎች ሰዎች መከሰር አለባቸው ምክንያቱም ምንድነው ለከፈለው ገንዘብ ተመጣጣኝ የሆነ የገበያ ዋጋ ያለው ምርት አያገኝም ሁለተኛ ኮሚሽንም የሚታሰበው ሌሎች ሰዎች በሚያዋጡት መዋጮ ነው ስለዚህ ይሄ ሌላው ልዩነት ነው የቀጥተኛ ሽያጭ ገበያ ስርዓት ተቋማዊና የዓለም አቀፍ የቀጥተኛ ሽያጭ ፌዴሬሽን በዓለም አቀፋዊ ደረጃ እንዳለ ገልጿል ይሄ የቀጥተኛ ሽያጭ ገበያ ስርዓት በዓለም አቀፍ ደረጃ በፌዴሬሽን የሚመራ ነው የዓለም አቀፍ የቀጥተኛ ሽያጭ ፌዴሬሽን የሚባል ኒውዮርክ መቀመጫውን ያደረገ ትልቅ ተቋም አለ ልክ እንደ ፊፋ እንደሚባለው በእግር ኳሱ ይሄም የዓለም የቀጥተኛ ሽያጭ ፌዴሬሽን ምክር ቤት የሚባል አለ እዛ ላይ በተቀመጡ ያሰራር እና የዲሲፕሊን መመሪያዎች መሰረት እነዚህ ስራዎች ይሰራሉ የቀጥተኛ ሽያጭ ገበያ ስርዓትና ፒራሚድ የሚባለው የገበያ ስርዓት በኢትዮጵያ ህግ ማዕቀፍ በሚል ርዕስ በተዘጋጀው አውደ ጥናት ቀጥተኛ ሽያጭ ገበያ ስርዓት በተዛባ አመለካከት ወንጀልና ህገወጥ አድርገው የሚናገሩ እንዳሉ ተገልጿል ይሁንና ይህንን የገበያ ስርዓት ለመስራት የህግ ፍቃድ እንዳላቸው ተናግረዋል ምርቶቹን የሚያመርተው እህት ኩባንያው ነው እህት ኩባንያው በእኛ ላይሰንስ በእኛ ትሬድማርክ ሊዝ አድርገን ገንዘብ ከፍለን ብቃትና ደረጃቸውን የተጠበቁ ከኢትዮጵያ ተስማሚነት ባለስልጣን ደረጃ የተሰጣቸው ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣንም ፍቃድ ያላቸውን ምርቶች በሀገራችን በሚገኙ ግብአቶች የሚያመርት ነው እነዚህ በሀገራችን የሚገኙ ግብአቶች የሚመረቱ ምርቶች በአብዛኛው ከውጪ ኢምፖርት የሚደረጉት የውበት መጠበቂያ ምርቶችን የሚተኩ በመሆናቸው በውጭ ምንዛሪ በከፍተኛ ዋጋ የሚመጡ ምርቶችን በመተካት በኢምፖርት ሰብስቲቲዩሽን ለሀገርም ውለታ እየዋለ ያለ ድርጅት ነው።